በዚያን ቀን ንጉሡ አርጤክስስ የአይሁድን ጠላት የአማን ቤት ለንግሥቲቱ ለአስቴር ሰጠ። አስቴርም ለእርሷ ምን እንደሆነ ነግራው ነበርና መርዶክዮስ ወደ ንጉሡ ፊት ገባ። ንጉሡም ከሐማ ያወለቀውን ቀለበቱን አወጣ፣ ለመርዶክዮስም ሰጠው። አስቴርም በሐማ ቤት ላይ መርዶክዮስን ሾመችው። ሳግንቶ በንጉሥ ፊት ወደ ውስጥ ገባ እንዲሾሙት የበላይ ያረገው በጠላቱ ቤት ላይ አደባባይ ወጣ ተቀምጦ ፈረስ ላይ የበላይ ያረገው በጠላቱ ቤት ላይ አደባባይ ወጣ ተቀምጦ ፈረስ ላይ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓድ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓድ ዘመን መጣ ዘመን መጣልኝ እንደ ጠዋት ፀሐይ ሙቀት ተሰማኝ ይታወቀኝ ጀመር ለሊቱ እንዳበቃ በመሞቴ ፈንታ ነፍሴ ወጣች ገብታ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓደ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓደ ንጉሡ በሌሊት ተነስቶ ተቀምጦ በመንበሩ ላይ መዝገብ ሲያገላብጥ ጎትቶ መስቀያውን ሰርቶ ሲያበቃ የቀደመ መስሎት ነበር። ታሪክ ተገልብጦ ማለዳ ሰምተናል እንግዳ ነገር ከላይ ሲነሳ እግዚአብሔር ጆሮአችን ሰማ አዲስ ነገር ቀኔ ጣላቸው ያጎነበሱ ወጡ ከጓዳ ኃይልን ለበሱ በቅባት በሞገስ በኪዳን ነው በመንፈስ በቅባት ነው በሞገስ በኪዳን ነው በመንፈስ ሳግንቶ በንጉሥ ፊት ወደ ውስጥ ገባ እንዲሾሙት የበላይ ያረገው በጠላቱ ቤት ላይ አደባባይ ወጣ ተቀምጦ ፈረስ ላይ የበላይ ያረገው በጠላቱ ቤት ላይ አደባባይ ወጣ ተቀምጦ ፈረስ ላይ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓዳ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓዳ ዘመናትን
እንኳን መጣልኝ እንደ ተወሰነይ ሙቀት ተሰማኝ ይታወቀኝ ጀመር ለሊቱ እንዳበቃ በማሞት ፈታ ነፍሴ ወጣች ደምቃ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓደ እንዲህ ማለለከ እግዚአብሔር ሲረዳ ዘመናትን ቆጥሮ ያወጣል ከጓደ Danio